ሰብስክራይብ። ሰላም ሰላም ውድ አሌክስ ቴክ ሶሉሽን ፋሚሊዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ከች ብለናል። ዛሬም ይዤላችሁ የመጣሁት ቪዲዮ ምንድነው? መስከረም ላይ ሊስት የሚደረግ መስከረም 30 ላይ ሊስት የሚደረግ ኤርድሮፕ ነው ይዤላችሁ የመጣሁት ማለት ነው። እሱም ኤክስፓየር ይባላል። ሁላችሁም ግማሻችሁ ሰርታችኋል ብዬ አስባለሁ፣ ግን ያልሰራችሁ መስራት ያለባችሁና ሊያልፋችሁ የማይገባ ኤርድሮፕ ነው ማለት ነው። በቀጥታ ወደ ኤርድሮፑ እንገባለን። አሰራሩን በደንብ አሳያችኋለሁ። ኤርድሮፕ ውስጥ ገብተን አሰራሩን በደንብ አሳያችኋለሁ ማለት ነው። ያለው ነገር በደንብ እናያለን። ሴፕቴምበር 30 ሊስት የሚሆን ኤርድሮፕ ነው። በጣም አሪፍ ነው። አሰራሩም ቀላል ነው። ብዙዎቻችሁ እንዳያችሁት እንደ ታፕስዋፕ እና እንደ ሀምስተር ኮምባት ታፕታፕ በማድረግ የሚገኘው ታፕታፕ ይደረጋል። ሌላ ደግሞ ታስኮች አሉ። እነዛን ታስኮች መስራት ነው። ፍሬንዶች አሉ። ብዙ ፍሬንዶችን ኢንቫይት ማድረግ ነው። ኤክስፓየር ይባላል። በቀጥታ እንገባለን። ቀጣይ ምንድን ነው? እዚህ ጋር ሲቲዎች አሉ። እነዚህን ፕሪሚየሞችን እነዚህ ካርዶችን በመጫወት እነዚህ ካርዶችን ፕሪሚየሞች አሉ። ብዙ አይነት ጌሞች አሉ። እነሱን ጌሞች በመጫወት ካርዶችን በመግዛት ሊሆን ይችላል። በተለያየ መንገድ እንደዚህ ታፕታፕን በማድረግ ሊሆን ይችላል። ታፕሷፕ እንደዚህ ኤክስፓየር የሚለውን መሰብሰብ ትችላላችሁ። ሌላው ምንድን ነው? ኢንቫይት በማድረግ ነው። ይኸው ፍሬንድ ኢንቫይት በማድረግም ብዙ ነገሮችን መሰብሰብ ትችላላችሁ ማለት ነው። ይኸው ፍሬንዶችን ኢንቫይት በማድረግ እዚህ ጋር ኢንቫይት ፍሬንድ የሚላለ ኮፒ ሊንክ ታደረጉና ቀጥታ ለምትፈልጉት ሰው ሼር ታደረጋላችሁ ወይም ፒስት ትሉታላችሁ እዛ ጋር ሄዳችሁ ማለት ነው። እሱን በማድረግ በደንብ ታስኮችን መስራት ይቻላል ማለት ነው። ሌላው ብድደው እዚህ ጋር ጋይስ ላይክ እንደዚህ አይነት እንትን ይመጣልናል፣ ፊቸር ይመጣልናል። ይኸው ሌላው ምንድነው እዚህ ጋር ኳየሽንስ ይላል። እዚህ ጋር ጆይን በማድረግ ቴሌግራም ቻናላችሁን ጆይን በማድረግ የሆነ ሪዋርድ ታገኛላችሁ። ሌላ ሌላም ይኸው ጆይን በማድረግ ቴሌግራም ቻናላችሁን ሊሆን ይችላል። እሺ ሌላ ምንድን ነው እዚህ ጋር ብዙ ነገር አላቸው። ኢምፕሮቭ ሳፖርት ሚላለ ኢምፕሮቭ ፕሮፊት ፐር ሀወር ሚላለ። እዚህ ጋር ፕሮፊት ፐር ሀወርን በመጨመር ማለት ነው። እዚህ ጋር ፕሮፊት ፐር ሀወርን በመጨመር ለምሳሌ እኔ 600 ጨመርሁበት እዚህ ጋር ፕሮፊት ፐር ሀወር ላይ ማለት ነው። እና እነዚህን ፕሮፊት ፐር ሀወር ኤመርጀንሲዎች እነዚህን በማስተካከል የተለያየ ኮይን ማግኘት ትችላላችሁ ማለት ነው። ፋሚሊ የ10 ሺህ ተሰጥቶኛል። ፕላስ 10 ሺህ አረግበታለሁ ኢምፕሮቭ አረገዋለሁ ማለት ነው። እንደዚህ እያረግን መሰብሰብና መስራት እንችላለን። ታፕታፕን በማድረግ ያው እንደለመዳችሁ ብዙዎቻችሁ እንደሰራችሁት አይነት ኤርድሮፕ ነው። ላይክ የተለየ የለውም። ሴፕቴምበር 30 ያው ሊስት ይሆናል ተብሏል፣ ይጠበቃል። እነሱም ጌሞች በመጫወት ካርዶችን በመግዛት ሊሆን ይችላል። በተለያየ መንገድ አረገዋለሁ ማለት ነው። እንደዚህ እያደረግን መሰብሰብና መስራት እንችላለን። ታፕታፕን በማድረግ ያው እንደለመዳችሁ ብዙዎቻችሁ እንደሰራችሁት አይነት ኤርድሮፕ ነው። ላይክ የተለየ የለውም። ሴፕቴምበር 30 ያው ሊስት ይሆናል ተብሏል፣ ይጠበቃል። ኦልሞስት ይጠበቃል ጋይስ። እና እስከዛ ባለው እንትን ማለት ትችላላችሁ። ያው ታፕስዋፕ ሌሎችም አሉ፣ ሌሎችም ብዙ አይነት ኤርድሮፖች አሉ። እነሱ ሀምስተር ኮምባት አለ፣ ታፕስዋፕ አለ፣ ብለም አለ፣ እነዚህ አሉ። እንደገና ደግሞ ምንድነው ሜጀር አለ። እና ትላንት እንደነገርኳችሁ ብዙ አይነት ድሮፖች አሉ። ከእነሱ መሀል ሴፕቴምበር ውስጥ ላይ ብዙዎች ፈታ ያደረጉናል፣ ፈሽ ያደረጉናል ብለን ተስፋ እናደርጋለን። የመጀመሪያው ሀምስተር ነው፣ ብለም ነው፣ ሜጀር ነው። ቀጣዩ ይሄ ነው ማለት ነው። እና ይህም በጣም ተጠባቂ ነው። ሁላችሁም ለመስራት ሞክሩ። በጣም አሪፍ ኤርድሮፕ ነው። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። የዩቲዩብ ቻናል ሳብስክራይብ በማድረግ ፋሚሊ ሁኑ ማለት ነው። ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ። በቀጣይ ስለምን ኤርድሮፕ እንደምሰራራችሁ ኮመንት ላይ አስቀምጡ። ቀጣይ ይዤላችሁ እመጣለሁ። አዲስ ኤርድሮፕ እና ይከፍላል ተብሎ ብዙ አናሊስቶች ያሉበት ኤርድሮፕ ከፈለጋችሁ በቀጥታ እንሰራበታለን ቪዲዮ ማለት ነው። መስከረም ላይ ብዙ ኤርድሮፖች ሊስት ይደረጋሉ ተብሎ ይታሰባል። ከእነሱ መሀል አንዱ ይሄ ነው ማለት ነው። ሁላችሁም ተከታታችሁ ለመስራት ሞክሩ፣ እንዳያመልጣችሁ። የሚገራሩን ቪዲዮ እስከምንገናኝ ዩቲዩብ ቻናሉ ሳብስክራይብ በማድረግ ፋሚሊ ሁኑ። የዚህ ቪዲዮ ላይክ በማድረግ ቫይራል እንዲወጣልኝ አድርጉልኝ ማለት ነው። በቀጣይ አሪፍ ቪዲዮ እስከምንገናኝ መልካም ቆይታ። ሳብስክራይብ